ሰላም ሰላም እንዴት ናችሁ? ኢትዮጵያውያን ሰላማችሁ ይብዛ ባላችሁበት ቦታ ሁሉ። ዛሬ ትንሽ ያበሳጨኝ ነገር አለ። እሱም ማነ ጆሲ ኢንድ ሃውስ እና ማነው ክደቱ አያሌው ማነው ልደቱ አያሌው የሚባለው ሰውዬ ነው ማለት ነው። አንደኛ ጆሲ ኢንድ ሃውስ ምን ሆኖ ነው ታውታ ብሎም ቦይኮትም ተደርጓል? ለምንድን ነው ያላስቆመው እንትኑ? ሁለተኛ ደግሞ እንዴት ነው እንደዚህ አይነት ነገር? አንተ በመልካም ነገር ነው የምናቀር፣ ለምን እዚህ ውስጥ ገባ? አደል በመሰረቱ እኛ ስለምታደርገው መልካም ነገር እኔ በበኩሌ ደግፈሃለሁ እንጂ እንኳን የፖለቲካ ጋዜጠኛ ልትሆን አርቲስቶቹንም ማን ነው ኢንተርቪው ማድረግ ብቃት የለህም፣ ምንም ብቃት የለህም። በዚያ ምን አለውኝ ግን ስለምታደርጋቸው መልካም ነገሮች እና ደንቀ ነበር። በዚህም ነው አድናቆትን ያተረፍከው። ግን ዝናን ሸመትክበት እንጂ ውስጥህ አልነበረም። ገባህ ጆሲ? ዛሬ ልደቱ አያሌውን አውጥተህ ኦኬ አቀረብከው። ትክክ አሁን ያለውን ወቅታዊ ሁኔታ እንኳን አይደለም እየጠየቅኩ ያለው። ልደቱ ማን ነው? ምን ተባለ? ምን የልደቱ ማንነት ልታጣራልን ነው የመጣኸው? እንዴት ነው አንተ ሰው ሀገር በምትኖርበት ሰዓት እኛ ሀገራችን ሆነ ልደቱ ማን እንደሆነ ከማንም በላይ እኛ እናውቀዋለን። ልደቱ ምናልባት ራሱን ከሚያውቀው በላይ እኛ እናውቀዋለን። ሲወጣማ አው ቂቤ ምላስ አለው ይቀባጥራል። አናውቀውም። ምን ደግሞ ከአንድም ሶስት ፓርቲ አፍርሰህ ምን ከዚህ በላይ ምን አሁን ከዚህ በኋላ ምንድን ይቀረ? እስቲ ልደቱ እኔ ልጠይቅህ፣ እስቲ ሶስት ፓርቲ በኢትዮጵያ ውስጥ አፍርሰህ ከዚህ በኋላ የቀረክ ምንድን ነው? ምን ቦምብ ተቀብለህ ከወያኔ የኢትዮጵያን ህዝብ ማፈንዳት? አንተ የኢትዮጵያ ህዝብ ማመን ሊያምንህ አይደለም፣ ለአይኑ እንዲያይህ አይፈልግም። የመጀመሪያ ወያኔ የወረደለት የመጀመሪያ ወንጀለኛ ተጠያቂ አንተ ነህ። ገባ? እርኩስ መጥፎ ሰው ነህ አንተ። በአንተ ቤት እኛ በወሬ በጋዜጣ አይደለም አንተን እኮ የጠላንክ፣ ወጥተህ በምታደርገው ነገር ነው። አንተ ሁሉም ፓርቲዎች ውስጥ እየገባህ ውስጣቸው ጥሩ አይደለም እያልክ ትወጣለህ። ወያኔ ምናልባትም ፕሮፌሰር አስራትን ነፍሳቸውን ይማሩ እሳቸውን ካሰረ በኋላ አንተን ደግሞ እሳቸው ስታሰሩ የሚበተን መስሎት ፓርቲው ስላልተበተነለት አንተን ላከ። ወጣቶቹን ምን ውስጥ ወጣቶቹ ጋር ገባህ? ምናልክ እነሱን በተንክ። ከእንደገና ሌላ ፓርቲ ውስጥም ገባክ፣ እንደዛው በተንክ። ቅንጅት ውስጥ ገባህ። እበትናለሁ ስትል ግን ማንነትህ ያኔ ወጣ። ገባህ? ያለቀስክ ምናምን አትላኩኝ ብያለሁ። አትላኩኝ እኮ ያልከው ሰው ስለጠላኝ ነው፣ ሰው እንዲወድህ። ምን ቪዲዮ ሌላ፣ አንተ እኔ በቪዲዮ አልቅሻለሁ ያልከው እንኳን ሌላ። ደግሞም ለአንተ ለእኔ አንተ ማልቀስ ብርቅ አይደለም። አንተ ስታለቅስ አስታውሳለሁ፣ 2002 ላይ የሆነ ገበያ አዳራሽ ውስጥ፣ ቦታውን መግለጽ ስላልፈለግኩ ነው። ቆመክ ሀይሱዚ ላይ ቆመክ ምረጡኝ እያልክ ስታለቅስ 2002 ላይ ከ97 በኋላ ማለት ነው። እናቶች ጫማቸውን አንስተው ነው የወረወሩብክ፣ ታስታውሳለህ አይደለ? እያለቀስክ እና እኛ ለአንተ ማርቀስ ብርቃችን ነው። ስታለቅስ የነበረውን ለምን ተጠላሁ ብለህ እኮ ነው ያለቀስከው። ቪዲዮ ሌላ፣ አንተ የምታወራው ሌላ። ስልጣን ቦታ ላይ ማመምጣት የማትፈልገው ለምን መሰለ? ፊት ለፊት ሆነህ መጋፈጥ የማትፈልገው ለምን መሰለ? አንተ ቦታው ላይ ሆነ ሳይሆን ቦታው ላይ ምን እንደሚሰራ ለወያኔ ማቀበል ብቻ ስለምትፈልግ ነው። ያም ስራህም ያ ስለሆነ ወያኔም የሚፈቅድልህ ስራ ያ ስለሆነ ነው። ገባህ? ወደድ እንተ እንደዚህ የማታደርገው ሌላ ሰው አምጥተን ሌላ አመራር አምጥተን እኔ ስልጣን ቦታ እንዳንተ ክፉ ሰው አለ እንዴ? እንዳንተ ለመኖር ብሎ የሚኖር ሰው ነው አይቻለቅ። እንደውም ማለት ነው አንድ እውነት ልንገርህ፣ ለመኖር ብለው ሆዳም ከሚሆኑ ሰዎች አንዱ አንተ ነህ። ለመኖር ብለህማ መሰለኝ ምን ቅንጅት ውስጥ ገባህ? ምንድን ነው ያደረግከው? ስንት ነገር ስትለፈልፍ ነበረ። ሁሉም ፓርቲዎች እየወጣህ ውስጣቸው አይመቹኝም ትላለህ። ቆይ አዲስ አበባን ያዙ ተብለን ነበር፣ ለምን አዲስ አበባን አልያዝንም የምትለው? ቆይ ከፋፍለህ ግዛ። እነሱ ወያኔን የሚቃወሙት የኢትዮጵያ ሕዝብ ወያኔን የጠላው በከፋፍለህ ግዛው አይደለ እንዴ? መልሰን የወያኔን አጀንዳ ለምን አልተቀበልንም? እሺ ይሁን እንበልና እንደው አዲስ አበባን ብትይዙት ኑሮ ምን ድንጋይ ልታበሉን ነበረ? ሙሉ ክፍለ ሀገሩን እንትን ብለው ወይንስ አዲስ አበባ ላይ እርሻ ልትጀምሩ ነበረ? ምን እንድንበላ ነበረ? ሲቀጥል በመጀመሪያ አንደኛው ጥያቄ ነው ምን ልንብ የአዲስ አበባን ህዝብ 5 ዓመት አይደለም 5 ቀን የሚቆይበት የኑሮ ሁኔታ ላይ አይደለም እኮ አዲስ አበባ ይታረሳል ወይንስ ምን
ምን ይደረጋል እስቲ? ነዳጁ ምኑ የሚመጣው እኮ በቦርደር በክፍለ ሀገር በኩል አይደለ እንዴ? እህል የሚመጣው ከክፍለ ሀገር ነው። ሁሉ ነገር አዲስ አበባ ላይ የምንገበያየው ነገር ሁሉ ከክፍለ ሀገር የሚመጣ ነገር ነው። እና ክልሉን እንዳለ ለሱ አሲዛ ለወያኔ አሲዛችሁ ምን ልንበላ ነበረ? ምን ልታበሉን ነበረ? እናንተ መሀል ላይ ቁጭ ብላችሁ ምን እናንተን አይን አይናችሁን እንድናይ ነበር ፍላጎትክ? እና ወይንስ እናንተን እንድንበላ ነው? አንተ ያው ሳታስብ አይደለም ይሄን ወጥተህ ያልከው። ያው እናቀሃለን፣ ውስጥህ ማነህ፣ ምንድነህ፣ ምን አይነት በሰው የተመሰልክ እባብ ነህ፣ ይሄን እኛ እናቃለን። ግን ምናልባት አንተ ትክክለኛ ፖለቲካ ወይንም አንተን የሚያምኑ ሰዎች ካሉ ብዬ ነው እንጂ እምለው አንተን እናቀሃለን። ግን ምን ልታበላን ነበረ? ሲቀጥል ደግሞ ወያኔ አዲስ አበባን አሁን ያመጣውን እንትን አድርጎ የኦሮሚያን ህዝብ አዲስ አበባ የሚል ጥያቄ እንዲያነሱ እያደረገ ነበረ። ለእናንተ አዲስ አበባን ያዙ አላችሁ፣ ለእነሱ ደግሞ ለኦሮሚያ ክልል ህዝብ ደግሞ አዲስ አበባ እያሉ አዲስ አበባ አዲስ አበባ ፊንፊኔ የሚለውን ነገር እንዲያጩ ጥያቄ እያነሳ ነበር። ከክልል 14 ተነስቶ ኦሮሚያ ክልል እየተደረገ ነበር አዲስ አበባ። ስለዚህ ምን የትኛውን ሀገር ከዛም በኋላ ደግሞ ከዛችም ሀገር ልቀቁ እንባላለን? ምን ላይስ ልታኖሩን ነበረ? ምን እንዴት ነው የምታስበው አንተ ሰውዬ? አንተ እንዴት ነው የምታስበው አይደለም፣ ግን ሌሎች ተከታዮቹ ይሄ ሰውዬ ነው እንዴ? ይሄንን ሰውዬ የሰማችሁ ሰዎች አሁን ይሄን ኢንተርቪው ጆሲ በሚባለው ኤንድ ሃውስ የሰማችሁ ሰዎች ምን ላይ ሊያበላን ነበር? እስቲ ልደቱ አዲስ አበባ የነበረውን ህዝብ አንደኛ ምን ሊያበላን ነበር? የት ልንኖር ነበረ? በዚህ ቃል ኦሮሞ ቀብዳ ሲዞ ለኦሮሚያ ክልል ፕሬዝዳንቶች አዲስ አበባን ወያኔ ቀብዳ ሲዞ ኦሮሚያን የሚመራት እሱ ነው። አዲስ አበባን እዛ ለነሱ ቀብዳ ሲዞ አውቀው እዚህ ግን ያዙት እያለ ሲፎግር ነበር። ሲጀመር ደግሞ የቅንጅት አላማ ይሄ አይደለም። ህዝብ የተከተለው እኮ ልደቱ አላማውን ነው እንጂ ሰዎቹን አይደለም። እኛ ሰው አምላኪ አይደለንም፣ ድርጅትን ወይንም እንደዚህ አይደለም የምናመልከው። አላማው ምንድን ነው? አላማው ኢትዮጵያዊነት ነው እና አገሪቷን ኢትዮጵያን ከጠረፍ እስከ ጠረፍ በኢትዮጵያዊነት መምራት ነው። ስለዚህ ይሄን የተከተለው ህዝቡ ና ወይንስ አንተ አንዳንተ ከየትም የመጣህ ቀራቀንቦ ሲሆንክ ሰውዬ ሙሉ ከአዲስ አበባ ህዝብ አውቀህ የአዲስ አበባ ህዝብ ተጃጅሎ ነው ቅንጅትን የመረጠው እያልክ እኮ ነው። አትሳሳት፣ ስለ ተጃጃልን አይደለም። አሁንም መሪዎቻችን የመረጥናቸው መሪዎቻችን የህይወት ዋጋ እየከፈሉ ነው። ገባህ? እስካሁንም በአላማቸው ጸንተው እየታገሉ ነው። አንተ ባንጠላህ ነበር የሚገርመኝ። አሁን አንተ እኮ ተንደላቀህ በምቹ ኑሮ፣ እስቲ አንተ ለኢትዮጵያ የከፈልከውን ዋጋ ንገረኝ። 18 ዓመት ሙሉ ፓርቲ ከተመሰረተ እንግዲህ 18 ዓመት ሆኖ በ1992 ዓ.ም ነው አይደለ ምርጫ ውስጥ የገባኸው? እሺ አሁን ምን እያደረግክ ነው? ምን አደረግክ እስካሁን ድረስ? በሰላማዊ መንገድ የምታመን ከሆነ የአንተ ሰላማዊ ድርድር ምን ፈጠረ? ለወያኔ ተቃዋሚ ፓርቲ አለ እንዲባል፣ ዲሞክራሲ አለ እንዲባል፣ ተቃዋሚ ፓርቲዎችን ያሳትፋል እንዲባል በሀያል ሀገራቶች ራሱን እንደ ዲሞክራሲያዊ መንግስት ለማድረግ መልካም አስተዳደር እንዳለው ስርዓት ለማድረግ ራሱን ያን ተጠቀመበት እንጂ ያንተ 18 ዓመት ፓርቲ ኢሃፓ ማን ነው ኢዴፓ እያሉ ማጨብጨብ ምን አደረገልን? እስቲ ምን ፈጠርክ? እኔ ይህን ፈጠር ያለው በፓርቲ ህዝብ አስገደልክ፣ ህዝብ አስጨፈጨፍክ፣ ወጣቶቹን በዋህነት አንተን የተከተሉ ወጣቶችን ገደል ከተትክ እንጂ እስቲ ያመጣኸው ለውጥ ንገረን። አንተ እኮ በሰላማዊ መንገድ ትላለህ። ያ የሞተው ሴጣን ሰውዬ ያራስህ ጓደኛ ደግሞ ኢህአዲግ በአፈሙዝ ያመጣውን ስልጣን በብዕር አይሰጥም ብሏል ወያኔ። ሲቀጥል አይደለም በካርድ ሊሰጥ ይቅርና ኢህአዲግ የሾላ ወያኔ የሾላ ፍሬ አይደለም በድንጋይ የሚረግፈው ብሏል። በህዝባዊ አመፅ እንኳን አረግፍም፣ ጦር ይዛችሁ ግቡ ነው ያለው። ያንንም ደግሞ አሳይተውናል፣ እስካሁን ቁጭ ብለዋል። እስቲ ያንተ ሰላማዊ መንገድ፣ ሰላማዊ ድርድር ምን አደረገ? ገባ? ምን አደረገ? ምንድን ነው እስቲ አሁን ባለው ሁኔታ ጆሲ የምትባለው አንተ ሰውዬ ምንም አንተ አይደለም የጋዜጠኝነት ብቃት ጋዜጣ አዟሪ መሆን የማትችል ሲሆን በጋዜጠኞች ምናምን በኩል ላይ ውጥ አንተ ምንም ብቃት የለህም። ጆሲ እምናከብረህ እምንወደህ ባትችልት ትችላለህ እምንልህ ስለምታደርገው መልካም ነገር፣ አሁን ግን አናታችን ላይ ወጣ። ጆሲ በጣም አበዛኸው፣ አናታችን ላይ ወጣ። ያመሃል። ያለማወቅ ደፋር ያደርጋል አሉ። ዝም ብለህ
ተንጠለጠልክ በጣም ጆሲዬ በጣም ተንጠለጠልክ እንኳን ፖለቲካ አርቲስቶችን በስነ ስርዓት ኢንተርቪው ማድረግ አትችልም ግን አርቲስቶች የራሳቸውን ጉዳይ ይዘው ስለሚወጡ ነው ይሄ ኢትዮጵያ ውስጥ ያሉት ምሁራኖች እንዳለ ሙልጭ አርጎ የተቸ ራሱን ፈጣሪ አርጎ እነሱን እየተቸ እንደዚህ አይነት ነገር አንድ እንኳን የምትሞግተው ነገር የለም ይሄ እንደዚህ እንደዚህ እኮ በነገራችን ላይ ይሄ እንደዚህ እንደዚህ ነበር 97 ላይ ብለህ አልተናገርከውም ውስጡ እንደዚህ ነበር ግን እኛ ምረጡን እንል ነበር ውስጡ መጥፎ ነበር እኛ ግን ምረጡን እንል ነበር ታዲያ ለኢትዮጵያ ህዝብ አስበህ ነው መጥፎ ከሆነ ለምን አንተ እጅህን ከተህ ከዛ በኋላ የራስህን ፓርቲ ዘወጣ ይሄ አይሆንም ይሄ ፓርቲ ስልጣን ቢዝም አይሆንም ለምን አላልክም ያኔ ያኔ ነበር አንተ ስልጣን ስትፈልግ የነበረው ገባህ ስልጣን የማይፈልጉ ሰዎችማ አሁንም ህዝቡን የሚፈልጉ ሰዎችማ እየታገሉ ነው ከባሲ ጀመረ ያን ቢሆን ኢትዮጵያ ህዝብ አንተን አልመረጠም አንተ ግን ባወጣው ፕሮፖጋንዳና ከዛ በኋላ ወጣህ በሰጣው መረጃ አዲስ አበባን ቀድመው አዲስ አበባን ብቻ ያዙ እንደሚሏችሁ በምን አወቅ ለምንስ እንዴት ሳወቅ አንተ ቀድመህ ታቅ ነበር አንተ የነሱ አቃጣሪ ነበርክ ነህ አሁንም ድረስ አንተ ሶስት ፓርቲ አፍርሰህ ራስህን እንደ መላእክ ስታይ ትንሽ አይደብርህም ምን ቀረህ እስቲ ኢትዮጵያ ላይ እንግዲህ ህዝቡን ቦምብ ተቀበለህ ካላፈረስከው በቀር ምን ቀረህ ሁሉንም ፓርቲ መተቸት ነው ሁሉንም ፓርቲ እንትን ማለት ነው እየገባህ ውስጥ በትነህ መውጣት ነው እንጂ ሌላ ምን ያደረከው ነገር አለ ከወያኔዎች ጋር ተደራድረህ የምትሰራው አንተ ኑሮ ከዛሬ ወደ ነገ ያበበ የመጣው ያንተ ኑሮ ሌሎች እኮ እየተንከራተቱ ነው ገባህ አንተ ማንን በሰው የተመሰልክ ልደቱ በሰው የተመሰልክ ሰይጣን ነህ አንተ በመልካም ሰው በቃ በጥሩ ባፈቀላጥ የተመሰልክ ሰይጣን ነህ አንተ ወጣ ስለራስህ ነው ያወራህ እኮ አንተ ማን ነህ አንተ ምንድን ነህ ስለራስህ ፖለቲካ ማለት ይሄ ነው የራስ ጉዳይ ነው ራስህን የተቸህበትን ነገር እኮ አላየሁም አንተ ግን ያልሰራኸው ክፉ ነገር የለም ደግነቱ ግን ምላሹን አይተዋል 2002 ላይ እናቶች ጫማ ያው አይሱዚ ላይ ቆመህ ያለቀስክ እኔን ምረጡ ይሃፓ ማነው ዲፓ ምረጡ ያልክ ስታለቃቅስ ጫማ በአይኔ ነው ያየሁት በአይኔ እናቶች ጫማ ያወጡ ይወረወሩብክ ገባ እናት ስለዚህ ከኢትዮጵያ ህዝብ መቼም የኢትዮጵያ ህዝብ ወይንም ደግሞ አዲስ አበባ ህዝብ ጅል አይደለም አይቶ ነው የሚፈርደው እሺ ያየው ነው የሚከተለው አዲስ አበባን ብቻ ነው ያዝ አንተ ከፋፍለ ግዛለን ለእና እንደንዳንተ አይነት ደደጋ አብረው እንዲሰሩ ትፈልጋለህ ቀንጅቶች አንተ የውያኔን አጀንዳ ከፋፍለ ግዛ የምትጠቀም ሰውዬ አንተ ጋር አብረው ከፋፍለው እንዲገዛ ትፈልጋለህ እንዴ አንተ በኖርክበት ዘመን ሁሉ እንግዲህ ፓርቲ እየበተንከ ይኖርክ ንሰውነ ስለዚህ አንተ ያልተላከው የቱጋ ነው አንተ ተልኮ የሌለህ የቱጋ ነው እየወጣህ ወያኔ ጀግና ነው ትለናለህ ደስ ሲል አሁን ጥሩ አፓርቲ ነው አሁን ጥሩ እየመራ ነው ትለናለህ ወያኔ በፈለቁ አሁንም ወያኔ ስለጨነቀው ያሉትን ፓርቲዎች ልክ እንደድሮ ውጪ እንደምናያቸው ሁሉ ወይንም ደግሞ አሁን እየተደረገ ያለው ትግል ውጪ ነው እንጂ የሚያምረው የሰው ውጪ ያለው ነው እንጂ የሚያምረው ውስጣቸው ጥሩ አይደለም ተብለ ለሰው እንደዛ እንዲገምት ነው ወያኔ ይሄን ካርድ ይሳበው እኔ ያ የተቀበለው ጆሲ የሚሉት ጀዝባ ነው እንጂ የገረመኝ ምን አገባህ አንተስ አንተ ፖለቲካ ውስጥ ምን አገባህ ነበርክ ፈሪ አሁን አንተ አንድ ነገር እንኳን ስትጠይቀው ኢሃዲግን የሚነካ ነገር ይሆናል ብለህ እየተሳቀቀ ቀድመህ ትስቃለህ አንተ ጆሲ ተብዩ ማለት ነው በጣም አከብረህ ነበር ግን በጣም እንጠላው አሁን ገና በህዝብ አናት ላይ ወጣ እኔ አላምንም ነበር ዝናውን ለመገንባት እንደዚህ ግን አዎ ነው ዝና ከገነባህ በኋላ ወያኔ የሚሰጥህን አጀንዳ ያወጣህ መስራት ጀመርክ ቢቀርብህስ አልሰራም ብለህ የፈለገው እርምጃ ቢወሰድብህስ አንተ ወያኔን ያዘዘህ እንደውም ይሄንን ልደቱን እንድታቀርብ ለምን ወያኔ በጨነቀው ሰዓት ሁሉ የሚመዘው ካርድ ልደቱ ነው ይሄ የሰው እባብ ቅቤ ምላሱን እንዲረጭ እስቲ እኔ እኮ 18 አመት ሙሉ ሮጥ ከሰራ ምን አባቱ ሰራ ያንተ ምን አባህ ሰራ ተቃዋሚ ፓርቲ ምን ሰራ ወንበር ይዞ ከመቆጠር ሌላ ምን ሰራ እስቲ ምን አደረክልን የትኛውን ለውጥ አመጣ ወሬ ብቻ ብትሰማ ጭንቅላት ቢኖርህማ ያ ሸረኛው መለስ የሚባለው ሰውዬ ነግሮሃል
አይደለም በሰላማዊ መንገድ በህዝባዊ አመጻለቅም ብሏል ከባህ ኢሃዲግ የሾላ ፍሬ አይደለም በድንጋይ የሚረክፈው ብሏል ስለዚህ ጦር ተነስቶ ጦር አንስታችሁ ግቡ ብሏል አላማ ወያኔን ማስለቀቅ አላማ ካለ አው ጦር ተን አንስቶ መግባት ግዴታ ስለነበርም ነው አንስተውም የገቡትን ሰዎች ደግፋቸዋለሁ ለምን በቃ ያላችሁ አማራጭን በስነ ስርዓት ተናግሯል እኮ አንተ ቁጭ ብለህ ከነሱ ስር የምታሽኩሽኩ አንተ እኮ ነህ ተንደላቀቀ የተቻቸው ሰዎች እኮ ዛሬም ለሀገራቸው እየታገሉ እኮ ነው አንተ እኮ ነህ ተንደላቀቀ ኑሮ የምትኖረው አንተ እኮ ነህ በየቦታው ሪዞርት እየከፈትክ በየላሊበላው በየምኑ ካለህ ብር በላይ በብር የምትራጨው አንተ እኮ ነህ ሌላው እኮ አይደለም ልደቱ አንተ እኮ ነህ ካላወቅ ማንነትህን ልንገርክ ደሞ ቤተሰቦች አሉኝ አንተ ባንተ ስም አንተ ቤተሰብ አለኝ ባትል ይሻላል አንተ ደነዝ ይሁንክ ሰውዬ ሌባ አጭበርባሪ በዚህ አይነት እርግጠኛ ነኝ ማንኛውም ቤተሰብ ልጅ እንደዚህ አያሳድግም አንተ የራስህ እንትን ነው ጭቃ ነህ በጣም እና ያንተ አባት የስራ ዕውቀት ላይ ምናምን አዳዲስ ነገሮች ራሳቸውን ፈጠሩና አንተ ህዝብ ላይ ፈጠራ ተመራመርብናለህ እንዴ ሌባ አንተ የሰው ነፍስ የሚሸጥ ይሁን የምትሸጥ ሰው ነህ እሺ አንተ ያንዳንዱን የቀነጅት መረጃ አውጥተህ 97 ላይ የቱጋ ኃይለኛ አመጽ ሊነሳ እንደሚችል ያንዳንዱን ነገር አውጥተህ አጣርተህ እኮ ህዝብ ያስገደልከው አንተ ነህ ለወያኔ ወስደ ሰጠ አንተ እኮ ነህ ማናቀህ መሰለህ እናቀሃለህ ገባ ሸዋረቢት ምን ተወርውረው ለአዞራት የሆኑት ወንድሞቻችን እኛ እኔ አለ እድሜ ተቀጥቅጫለሁ ምንም በባል አደረግ ነው ማለት ነው መብታችን ነው መንግስት አንተ እንደምታወራው ከሆነ የሰላማዊ ትግላችሁ ግን አንተ ወስደ መረጃ ሰጠህ አንተ አቃጣሪ እና አሁን አንተን እንድንሰማህ ነው የመጣኸው ምን ሰማህ ሲመስልሃል ነው ወይንስ ጆሲ ምንኛ ነው ጆሲ ምንም አትችልም አርፋ ቁጭ በል ምንም የጋዜጠኝነት ችሎታ የለህም ስለምታደርገው መልካም ነገር እና አደንቀሃለሁ ከዛ በተረፈ ሌላ ነገር የምታደርገውን ቤተኛውም ህዝብ በሌላው ባለሀብቶች ገንዘብም ቢሆን ምክንያቱ አንተ ነህ ብዙ ነገር ያርከ ነው የተጣሉ የወደቁ ሰዎችን እየሰበሰብክ ነው ምናልባት በዚህ ዛቻና ስራህን እንዳትሰራ ያረጉ ስለሆነ ለነሱ የሚጠቅማቸውን ነገር አርገህ ሊሆን ይችላል ግን ይሄ ከህዝብም ሆነ ከምንም ያወጣሃል እንጂ ፍቅርህን የምትደነቀው ታጣለህ እንጂ ሰው እኛ የምንከተለው ሰውን አይደለም ጆሲ ያውል ህዝብ ተከትሎኛል ብለህ ወያኔ የሚሰጥህን ያወጣህ ምትሰራ ከሆነ እኛ የሰው ልጅ ስራውን እንጂ ሰውን አይደለም አንተን አይደለም የምንከተለ አትሳሳት ስራህን ነው የምንከተለው ስለዚህ ስራህ ሲበላሽ እንደነ ማን ነው ስማቸው ይሄ ማን ነው ዘፋኙ እንደ ጎሳዬ ማለት ነው አንቀረን ነው ምንተፋ ስለዚህ ክብርህን ጠብቅ ብትችል እንደውም ይቅርታ ብትሉላ ደስ ይለኛል አንደኛ በስነ ስርዓት አልጠየቅ አይደለም ፖለቲካ እነስ ለመናገር ጆሲ አንተ አርቲስቶችን እንኳን መጠየቅ አትችልም ግን ምን አገባን የግልዮታቸውን ነው የሚያወሩት ይሄ ወጡ በህዝብ ላይና በኢትዮጵያ ውስጥ በኢትዮጵያ ምሁራኖች ላይ እሱ ይሄ ሌባ ሲጀመር ሳንቲም ልስጥ ብለ የሄድከው ወያኔ ልኮክ ነው አንተ ጤነኛ ሰው አይደለም ሲጀመር ገለባ ነገር ነው ምንም ጤነኛ አይምሮ የሌለ ፉዞ ሰውን ብቻ ለማሳረድና ለማስገደል የቆምክ አውሬ የወያኔ አውሬ ነህ ደሞ ትከሰሳለህ እያንዳንዷ ንብረትህ ራሱ ወያኔ ውረድ እንጂ የህዝብ ነው የየአካባቢው ንብረትህ የየአካባቢው ህዝብ ነው የሚረከበውሽ እያማረህ ይቀራል ሌባ ስለ አባታህ ንግድ ዝም ብለህ የምታወራው እኮ ዘርፌ አይደለም እኮ ወያኔ የተሰጠኝ ነገር የለም ምናምን ለማለት ነው አይደለም ሂድ ወረኛ አዲስ አበባ ላይ ቤት ተከራይተህ ይኖርኩ ታዲያ አባትህ ሚሊዮነር ከሆኑ ለምን ገና ከመግባትህ በፊት ለምን አልተገዛልህም ከወያኔ ጋር ስራ ከጀመርክ በኋላ አይደለ ቤት የገዛኸው ለምን ይመስላል ምንም ስላልነበራችሁ ከወያኔ ጋር ሰርተህ ነው ቤት የሚሰራው አዲስ አበባ መጣ ቤት የሚሰራው ምን ለምን አልገዛህም ነበር መጀመረ ከወያኔ ጋር ዘርፈ ሌባ ስለሆንክ በዚህ ውስጥ ቤተሰቦችህን አትጨምራቸው አንተ ግን ትጠየቃለህ ወያኔ ውረድ እንጂ ትጠየቃለህ እንደነሱ መርፌ የለህም እንደውም እዛ ሀገር ላይ ሌባ ደግሞ እንደደና ሰው ወተህ በቃ ይሄ ሱፍ ምናምን ልብስ እኮ የማይሸፍነው ሰው የለም በቃ እንደደና ሰው በቃ ወተህ ዘነጠህ
ጥሩ ነገር ታወራለህ አይደለ? ሰይጣን ሰይጣኖች ናችሁ እናንተ በእውነት። ሁሉንም ትቼ ወጣሁት ውስጥ ችግር ስላለ። አንተ ውስጥ ችግር ስላለ ነው ለምን አትልም? ያንተን ችግር ወደ ሌላ ምሁሮች ስታዘዋውር አይደብርህ? መርዝ መርዝ ነህ አንተ መርዝ እባብ፣ በሰው መልክ የተሰራህ እባብ ነህ። ግን ከዚህ በኋላ የሚሰማኛል ምንም ይለኛል ብለህ ካሰብክ ተሳስተሃል። መስሚያችን ጥጥ ነው ላንተ፣ ብናገኝህ እንገልሃለን። እንደው የሚሰማህ አይደለም ላንተ፣ አንተን የምናዳምጥበት 74 ሰዓት። ግን እኔ ይሄንን ሶስቴ በእውነት ከአንዴም ሶስቴ ነው ያዳመጥኩትኝ የጆሲን። እንደው ካሁን አሁን እንኳን ትክክለኛ እንደው እንደ የፖለቲካ ጥያቄ ያነሳው እና እዚህ ጋር ምናምን ብሎ የሚጠይቀው ነገር መስሎኝ፣ ግን አይደለም አይደለህም ይለዋል። እና ነኝ ሊልህ ነው? ምንም መረጃ ሳሰበስብ ስለሱ ወጥተህ የምትዘባርቀው ነኝ ሊልህ ነበር? እንደዚህ አይነት ጫወታ ሲጫወትብህ እያንዳንዱ የሚያወራው ነገር እንግዲህ ከአንዴም ሶስት የሰማሁት በተለይ 97 ላይ ያለ አንድ ጥሩ ነገር አላወቅም።